ጤና ይስጥልኝ ተመልካቾቼ ዛሬ ጀላችሁ የቀረብኩት የግሪሲኒ አሰራር ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን ግሪሲኒውን ለማዘጋጀት የሚያስፈልገን የዳቦ ዱቄት እኔ ተጠቀምኩት ሁለት አይነት የዳቦ ዱቄት ነው አንድ ኩባያ ፍርኖ ዱቄትና ግማሽ ኩባያ ጥቁር የስንዴ ዱቄት ነው እንዲሁም ሩብ ሻይ ማንኪያ እርሾ ሩብ ሻይ ማንኪያ ጨው አንድ ሾርባ ማንኪያ ስኳር አንድ ሾርባ ማንኪያ ዘይት ናቸው ሊጡን ካቦካን በኋላ ሸፍነን ሞቅ ያለ ቦታ እናስቀምጣለን ለ1 ሰዓት ያህል ሊጡን እንደዚህ ካስተካከልኩ በኋላ ተመሳሳይ ሳይዝ አድርጌ ቆርጣዋለሁ ከዛም ሰሊጥ ያደረኩኝ ትንሽ ሳብሳብ አድርጓለሁ ቁመቱን እንደምንፈልገው ሳይዝ ማድረግ እንችላለን ማሳጠርም ወይ ማስረዘምም እንችላለን ከዛ ሊጡን ካስተካከልን በኋላ ትሪ ላይ እናደርግና ለአንድ ሰዓት ሸፍነን እናስቀምጣለን በሰሊጡ ፋንታ ተልባ ወይም ጥቁር አዝሙድ አድርገን መስራት እንችላለን እንደየፍላጎታችን ማድረግ እንችላለን ኦቨናችንን 350 ወይ 180 አድርገን ለ15 ደቂቃ ከላይ በኩል እናበስለዋለን አሁን ደግሞ ግሪሲኒውን አንድ ባንድ እንገለብጥና ለ10 ደቂቃ እናበስለዋለን ኦቨኑን ካጠፋው በኋላ እስኪ ቀዘቅዝ ድረስ ኦቨን ውስጥ ነው ያስቀመጥኩት ደረቅ እንዲልልኝ ደረቅ ብሎ ቁርሽም ቁርሽም ማለት አለበት ይሄን ይመስላል ምርጥ ግሪሲኒ እንደወደዳችሁ ትርግጠኛ ነኝ አስተያየት ጥያቄ ካላችሁ ቀበላለሁ አመሰግናለሁ ለናሁኑ